አፍና አፍንጫዎቿን ሰንጥቆ ከራስ ቅሏ በብራናዎቿ መካከል ከመውጣቱ በፊት የአንጎል ቲሹ የግንባሯን ከንፈሯን መንጋጋዋና ፊቷ ላይ ያሉ አጥንቶቿ ጠፍተዋል። እዚህ አስከፊ ጊዜ የሚያስከትለው የማይሻር መዘዞች ፊቷን ለዘለቄታው ለውጠውታል። ያልተለመደ ጉዳይዋ እንደ ሰደድ እሳት በመላው የሕክምና ማህበረሰብ ተሰራጭቷል። የተፈራው አልቀረም። ቀድሞውንም ሐዘኑን ሲያስተናግድ የነበረው የቶክስ ድምጽ ሰምቶ የተቆለፈውን የመታጠቢያ ቤት በር እየረገጠ ወደ ውስጥ ሲመጣ የነበረው ሮበርት ድንገት ተኩስ ሰማ። በቀሪው ሕይወቱ ሁሉ የሚያሳዝን ነገር ተመለከተ። የሚወዳት ታናሽ እህቱ በደም ተሸፍና በፊቱ ተኝታለች እና የዚህ አስከፊ ጊዜ የሚያስከትለው የማይሻር መዘዞች ፊቷን ለዘለቄታው ለውጠውታል። የሁኔታው ክብደት በሱ ላይ ስለከበደው የድንጋጤ አውሎ ንፋስና የተስፋ መቁረጥ ፍላጎት በእርሱ ላይም ገነው ነበር። በዚያን ሰዓት ወደ አገሪቱ የእርዳታ ማዕከል ወደ ሆነው 911 በደመነፍስ ደወለ። እህቱን ለማዳን አሁንም ጊዜ እንዳለ ተስፋ በማድረግ እርዳታ ለማግኘት ነበር የደወለው። በድንጋጤና በጥልቅ ሐዘን የሚያውቃትን ጓደኞቿን፣ ጎረቤቶቿን ወደ ጥልቅ ሐዘን የከተተም ውሳኔ ነበር። በዛ ሰዓት የተተኮሰው አንድ ነጠላ ጥይት የኬቲ ፊት ላይ አሳዛኝ ክስተትን አስመስክሯል። በዛ በከፋ ቀን ከደረሰው ከባድ ጉዳት በኋላ ፊቷ ላይ ከባድ ሁኔታን ፈጥሯል። ለህይወት አስጊ የሆነ የህይወቷን ሂደት የሚቀይሩ ጥይቶች አፍና አፍንጫዎቿን ሰንጥቆ ከራስ ቅሏ በብራናዎቿ መካከል ከመውጣቱ በፊት የአንጎል ቲሹ የግንባሯን ከንፈሯን መንጋጋዋና ፊቷ ላይ ያሉ አጥንቶቿ ጠፍተዋል። አይኖቿ ባይነኩም ነገር ግን ከባድ ጉዳት ደርሶባቸዋል። ታሪኳ የማይታሰብ ውስብስብ ቢሆንም ያልተጠበቀ አቅጣጫ ግን ወስዷል። የመጀመሪያዎቹ ምላሽ ሰጪዎች በፈጣን ተግባራቸውና የመጀመሪያ የመከላከያ መስመር ሆኖ ሲያገለግሉ ከደቂቃዎች በኋላ ፓራሜዲኮች ሲደርሱ የኬቲ ሁኔታዋ በጣም አሳሳቢ ነበር። እናም በእያንዳንዱ የልብ ምትና እስትንፋስ ለኬቲ ህይወት ሲታገሉ ነበር። በአደጋው ውስጥ የሕክምና ባለሙያዎች እሷን ለማረጋጋት ሲታገሉ፣ ፓራሜዲኮች በአቅራቢያቸው ወደሚገኝ ሆስፒታል ሲወስዷት የመጀመሪያዎቹ ደቂቃዎች ውስጥ የህይወት አድን እርምጃዎች ከባድ ነበሩ። ኬቲ ጉዳቷ ከምንም ነገር በተለየ መልኩ እይታ ያለው ቢሆንም ደከመኝ ሰለቸኝ ሳይሉ ሲሰሩ የጉዳዩ ውስብስብ ነገር ግልጽ ሆነ። በፍጥነት ኦክስፎርድ ሚሲሲፒ ወደሚገኝ ሆስፒታል ተወስዳ የነበረችበት ሁኔታው በጣም አሳሳቢ ስለሆነ በኢንዶትራኪያል ቲዩብ ተይዛ የፊንጢጣዋን ኦፕቲክ ነርቭ ለመተንፈስ እንዲረዳት በአየር ማናፈሻዋ ላይ ተጭኗል። በዚህ ሁሉ የእርሷ የፒቱታሪ ግላንድ መጎዳት ሆርሞን አጥንቶቿና የሶዲየም መጠን ከቁጥጥር ውጭ እንዲሆኑ አድርጓቸዋል። ይህም ለህይወቷ አስጊ ነው ተብሎ የሚታሰብ ነበር። በመሰረቱ በተወሰነ ከተሳሰበ በኋላ ለቀጣዩ ቡድን እሷን ማዘዋወር እንደሚያስፈልጋቸው ተሰምቷቸው ነበር። ስለዚህም እሷን በሄሊኮፕተር ወደ ሜምፊስ ሆስፒታል ደረጃ 1 የአሰቃቂ ሁኔታ ማዕከል ለማድረስ ውሳኔ ተደረገ። በተቻለ ፍጥነት
የኬቲ ቀዶ ጥገና ላይ በመጡበት ጊዜ ይህ በሚቀጥሉት ዓመታት ከ12 በላይ ቀዶ ጥገናዎች የመጀመሪያዋ ይሆናል። ሕክምና ያደረጉላት የቀዶ ጥገና ሐኪሞች በቀጥታ ብሩህ ተስፋቸውን አላጋነኑም። ለዛም ሂደት ምስልን አላስቀመጡም። የዱም የመጀመሪያው የንግድ ትዕዛዝ ከየትኛውም አሰራር በኋላ የኬቲ ህልውናን ማረጋገጥ ነበር። ይህ ተግባር ከሕክምና ባለሙያዎችና ፓራሜዲኮች ወደ ክሊቭላንድ ክሊኒክ የተዘዋወሩት ያልተቋረጠ ቁርጠኝነት የሚጠይቅ ተግባር በአካባቢው ያለው ሆስፒታል ማቆሚያ ብቻ ሳይሆን ለቀጣዩ ደረጃ ማገገሟ መነሻ ነበር። ኬቲ ከአካባቢው ሆስፒታል አቅም በላይ የሆነ ስፔሻላይዝድ እንክብካቤ እንደሚያስፈልጋት ተገንዝቧል። ያልተለመደ ጉዳይዋ እንደ ሰደድ እሳት በመላው የሕክምና ማህበረሰብ ተሰራጭቷል። ከዚህ በኋላ የኬቲ ጉዞ ወዴት ይሆን? በቀጣዩ ክፍል እንመለከታለን።